ያው ተ ፕሮጀክት ራን ወተ መጀመሪያ ተን ድርጅት ተዳጉቲ ጭመዬ እና ሃይማኖት ተን እኮ ጎባት ገርን እና ጋሾቱ ቀበሌ ተጋሽተ ኮሚቴን ጋምባስተ አማልተ ያው ለስራን ነው ማና ሎጳኖ ማና አያኩይ ከባ ወያዊ ሀከበሮ ጠቶጎ አዲኬዮ ምክንያቱ ነው ለወሴሞ ለወሴሞ ራ ደግሞ ጠቂቹ አሲሳ ማዳበሩ አሲሳ ዘረ ዳንቻ አሲሳ ኮነ ወማንከ ዳንቻ አፍራ ሆጋቴ ወጡ ሆገና ሆጋቴኒ ያው ለወሴሞ ለወሶ ጋሌ ደገኖ ሙና ሴ ደገኒ ጣካይን ትን ድርጅት ካልቱ ወቴ እንደ ልብ አሲሳረ ወሩሞ ወቴ እንዶም ታጋሙኒ ለወይ ጥፈቴ ሮሪዮ አኪቻ ስነሞ ስልጣና ሎ ስልጣና ተማርሴን ሳናንከ ኦሲቾ ሎጶት ጋራና ትምርተ ተማራ ሁራ ኢርኮ ኢካቴ ሃሽራቴ ሃሬ ትምርተ ተሚኒራ ያና ተማራቴ ኪዳ ቆለካ አንጋሲ አልባሲ ሃሽራቴኒ ሰጋለንሳ ቅጤ ሶማታ አቴ ኩገደን ሳኒ ሙላ ገዴ ኪቴ ኦሲቺ ጎባረገ ሙላዋ ጎባ ገዴ ሃራኪ ገዴ ወጣት ረጋ አነራዲሊት እና አኒ በሰበት ሄዶ አፍቆሞ ሀስኩለተ ተማሪ ከረ ደፍታለ ታቀሞ አነራካየኒ ኡሚ አነራዲሊት ዲኖ በሰበት ሮሬ በሰበና ወለ ጓደኞታ አሳፋራው ካልቴ ካሎ አፎም አነራዲሊት አነው ፍመታ በቺ ታበቺ አማራያም ድሪ አሳጆካ ማቃቆሌ ያው ምተው ሌኦ ሰማትያት ካልነረ መነውና ካለውና ተነ ቢረነ ልኮነ ደሞ ከሰን ቢድረተ ቢረነ ደሞ አተረ ለወጠ ደቃመ ከሞ ያ ያጣሳዳት ያማ ልኮኖ ሳዳኑ ዳንቹ ገደኒ መኤ ሰሰውነ አሰተ ደሞ ማጋኑ ፋጀከረ ገኒ ልኮኖ ለደመ የኖማ ከሰን ሳዳተ ገደረኑ ያ ኖርማል አሜሪካ ሳዳ ራዩ ማሮ አተን ሄሾ ያ ወያቤ ማየመት አልበተ ቃቁል ያረ ናምሮ ያገረ ጋየመ አተ ያመደኖ ያቄደ ያ እሴት ገላጠገ ገላጤና ገላቱ እሴሲዲ ጎፋሆ ማ አማኑ ካላ ክረ ፊቱ ካላ ክረ ሮዱ ካላ ክረ ፊጠ ፊነ ነ ፊጢ ወለረ ግን እሴሲ አማናና ሮዱ አለ ክቴ ዳፍረ እንሳው ገላቱ ሄነን ሬነን ማጋኑ አልባን ንገ ማጋኑ ቆሎንሰኪ ማኑ ቆላህኖ ለኬ ና ወጠገደ እንሳው ገላቱ ማዲጎ ፋይሆ እንሳ ገላጤማ ኮይ ባራዊ ዶኖሪ ካዋ ሰልጣንተ ነቱ ገይ ወሬ ወምና ስራ ከይደ ትምርተ ሰይከን ተማራ ንገ ትምርተ ገይ እንሳ ገይ እገና ብሮማ ባላን ካይ እገን ወሬ ከነ ለኛ ሰልጣንተ አልባከራ ነው ለኬ ለፍ ነው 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 ለ